ለሚያ ለማረፍ የሚፈራ የሚራራ ጀግና። የተወደዳችሁ የሃናን አዲስ ቤተሰቦች እንዴት ሰነበታችሁ? የከበረ ሰላምታ በእያላችሁበት ይድረሳችሁ። እለተ ማክሰኞ የሰዓቱ መረጃ ይዘን ተገኝተናል። አነጋጋሪና መደመጥ ያለባቸው መረጃዎች ብቻ ይዘን ቀርበናል። ህዋስ በመላ ትግራይ አዲስ ወታደራዊ ምልመላን እያደረገ ነው። የአሁን ወታደራዊ ምልመላ ደግሞ እጅግ የለየለትና አስጨናቂ ሆኖ ታይቷል። ህዋት በቀድሞ ጦርነት አካላቸው የጎደሉ ወጣቶች መልማይ አድርጎ አሰማርቷል። ባንዲራ የማስረገጥ የቀድሞው አመልም ተመልሷል። ሰው መሆንን ስነ ልቦናን የሚጋፋውን አስጨናቂውን ምልመላ ዝርዝሩን ከረፋዱ መረጃችን ያገኙታል። የአማራ ክልል ፖሊስ ኮሚሽን ዋና ኮሚሽነር ተኮላ ይፈክሩ ከኃላፊነት የተነሱ መሆኑ ታውቋል። ሌሎችም ኃላፊዎች በተመሳሳይ መልኩ ከኃላፊነታቸው እንዲነሱ የተደረጉ መሆኑን መረጃዎች ያመለክታሉ። ማን ተተካ? መረጃውን አጠራር ግን ይዘነዋል። ኢትዮጵያውያን አልሸባብ ውስጥ በቁጥር ብዛት ሶስተኛ ደረጃ መያዛቸው አስደንግጧል። እንዴት ካላችሁ የሚያብራራ መረጃ ይዘነዋል። በመጨረሻ ደቡብ ሱዳናውያን ከግብፅ ይልቅ ኢትዮጵያን መርጧል። የደቡብ ሱዳኑ ፕሬዝዳንት የአማካሪ ቡድን ወደ ህዳሴ ግድብ በማምራት አስደናቂ ነው የግንባታ ሂደት ተመልክቷል። ይሄ ለግብፅ ከባድ የፖለቲካ ራስ ምታት፣ ለኢትዮጵያ ደግሞ ድል ሆኗል። መረጃውን ከረፋዱ ጥንቅራችን ውስጥ ያገኙታል። በወልቃይት የመሬት ክፍፍል ምርመራ ሊደረግበት ነው። ኢሰመጉ የአማራ ክልል በወልቃይት አድርጎታል የሚባለውን አወዛጋቢ የመሬት ማከፋፈል እመለከታለሁ ብለዋል። ማይካድራ ላይ ነባር አማራ ተወላጅ ነዋሪዎችን አማራ ክልል እኛ ቁጭ ብለን ሌሎች እያመጣ ሰፈረብን ተቃውሞ አድርጓል። ዝርዝር ጉዳዩን እንመለከተዋለን። የህወሓት ትርክቶች መግቢያ እያጡ ነው። ምዕራባውያን አፍሮ የማይናገሩት እውነት እያወጣ ነው። ምንድን ነው መልሱን ከመረጃችን ያገኙታል። የኬንያን ምርጫ ውጤት ተከትሎ በዋና ከተማው አመፅ ተቀሰቀሰ። ኬንያ ከምርጫ መልስ ስጋት አያጣትምና ተፈርቶላታል። ታዲያ አዲሱን ፕሬዝዳንት ተሆን እንኳን ደስ አላችሁ ለማለት ጠቅላይ ሚኒስትር አብይ አህመድ መቅደማቸው ተሰምቷል። ይህንንም ከመረጃችን ያገኙታል። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን ወደ መጀመሪያው መረጃ እናልፋለን። እጅግ አስጨናቂና አደገኛ የህወሓት ወታደራዊ ምልመላ። ህወሓት በትግራይ እጅግ አደገኛ የሆነ ወታደራዊ ምልመላዎችን እያካሄደ መሆኑን ዋዜማ ሬዲዮ ባሰራጨችው ዘገባ አመልክታለች። አሁን ካለው ወታደራዊ ምልመላ አንጻር በመቀለ ከተማ ጎዳናዎች ወጣቶች መመልከት የማይቻልበት ደረጃ ተደርሷል ያለችው ዋዜማ፣ በዚህም ህወሓት ለወታደራዊ ምልመላ ሁለት አይነት ወሳኝ ዘዴዎችን የሚጠቀም መሆኑ ታውቋል። አንደኛው ከዚህ ቀደም በነበረ ጦርነት ቆስሎ አካላቸው የጎደሉ ወጣቶች መሳሪያ ይዘው መዋድራሁን ተረከቡ በማለት ለወጣቱ በስሜት መሳሪያ እንዲያስረክቡ ማድረግ ሲሆን፣ ሌላኛው ደግሞ የህወሓትን ባንዲራ አንጥፎ አልዋጋም ካላችሁ ተራምዳችሁ ሂዱ ማለት ነው። እንደ ዘገባው ከሆነ በአሁኑ ሰዓት ከሰባተኛ ክፍል በላይ ያሉ ህጻናት ሳይቀሩ ወደ ጦርነት ክተቱ እንዲገቡ ተደርጓል። ቅስቀሳውም ምልመላውም በአሁኑ ሰዓት በስፋት እየቀጠለ መሆኑን ዘገባው አክሏል። በዚህ የህወሓት አዲስ የቅጥታ አዋጅም በትግራይ ጎዳናዎች ወጣት መታየት የለበትም፣ ሁሉም ሰው ለወሳኙ ፍልሚያ መዘጋጀት አለበት በማለት ህወሓት ቅስቀሳውን በሰፊ ያስፋፋ መሆኑ ታውቋል። ዘገባው ህወሓት በምን መልኩ ወጣቶችን ለወታደራዊ ተልእኮ እንደሚመለምል ሲያብራራ፣ በመጀመሪያ ወጣቱ በአዳራሽ እንዲሰበሰብ ይደረጋል። ከዚያም ቅስቀሳ ይቀጥላል። በዚህ መሃል በድንገት መሳሪያ የያዙና በጦርነቱ አካላቸው የጎደሉ ወጣቶች ወደ አዳራሽ እንዲገቡ ይደረጋል። ወጣቶቹም ወደ መድረኩ በመውጣት ንግግር ያደርጋሉ። በዚህም ንግግራቸው እኔ ለሀገሬ ትግራይ መስዋዕትነት ከፍያለሁ፣ በዚህም አይኔን፣ እጄን፣ እግሬን በዋጋ ደረጃ ለሀገሬ ከፍያለሁ። አሁን እኔ አገግሜ እስክመለስ ድረስ እቺን ጠመንጃ መጣል አልችልም። በመሆኑም ከእናንተ መሃል ባደረ መልክ የሚረከበኝ ማን ነው በማለት ጠመንጃቸውን ወደ ላይ ያነሳሉ። በአዳራሹ ላሉት ወጣቶችም ወዴትም ሊላወሱ በማይችሉበት መልኩ ከባዱ ኃላፊነት ይጥሉባቸዋል። በዚህ አስጨናቂ ጥያቄም የአዳራሹን ወጣቶች ሰቅዘው ይዘዋቸዋል። እንዲህ ያለው ዘገባ ከዚህ ውጭ ሌላ የቅስቀሳ ዘዴ በዚህ አዳራሽ ውስጥ የሚከናወን መሆኑን አመልክተዋል። በዚህም በዚያው አዳራሽ በር ላይ የህወሓት ባንዲራ ይነጠፋል። ከዚያ ወታደራዊ ምልመላውን የማይፈልግ ወጣት ባንዲራውን ተራምደው ጣ ይባላል ሲልም ይኸው ዘገባ ሌላኛውን የህወሓት ወጥመዲያ ወታደራዊ ምልመላ ዘዴ ያሳይቷል። ያም ሆኖ ወጣቱ ህወሓት በአሁኑ ሰዓት በሰፊ እየተዘጋጀበት ባለው ጦርነት ላለመሞትና አካሉን ለመጉደል በሌሊት ከትግራይ መንደሮች እየጠፋና ለአዘዋሪዎች እየከፈለ ወደ አማራ ክልል የሚሰደድ መሆኑ ታውቋል። በዚህም በርካታ የትግራይ ወጣቶች በከፍተኛ ስጋትና ህይወትን አደጋ ላይ በሚጥል መልኩ ወደ አማራ ክልል እየጎረፉ መሆኑን ዘገባው አክሏል። ደብረ ጽዮን ከሰሞኑ በመቀለ ህዝባዊ ኮንፈረንስ ላይ ባደረጉት ንግግር ታጥቆ ለማይዋጉ ትግራይ ቦታ የላትም በማለት እቅጩ መናገራቸው የሚታወስ ነው። በሌላ መረጃም የአማራ ክልል ፖሊስ ኮሚሽን ዋና ኮሚሽነር ተኮላ ይፈክሩ ከስልጣን ተነሱ።
የአማራ ክልል ፖሊስ ኮሚሽን ዋና ኮሚሽነር ተኮላ ይፎክሩ እንደዚሁም ሌሎች በከፍተኛ ኃላፊነት ላይ ያሉ ሰዎች ከኃላፊነት የተነሱ መሆኑን እየወጡ ያሉ መረጃዎች እያመለከቱ ነው። ሆኖም ኃላፊዎቹ ከስልጣን ስለመነሳታቸው የአማራ ክልል ፖሊስም ሆነ የክልሉ መንግስት በይፋ ያለው ነገር የለም። አንዳንድ እየወጡ ያሉ መረጃዎች እንዳመለከቱት ከሆነ በኮሚሽነሩ አቶ ተኮላ ይፈኩሩ ምትክ የምዕራብ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የነበሩት አቶ ደጀኔ ልመነ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሆኖ ተሽመዋል። አቶ ደጀኔ ልመነ በተለያየ መንግስት ኃላፊነት ቦታዎች ወረዳና ዞን አመራር ሆኖ ያገለገለ ኃላፊ መሆናቸውም ታውቋል። ከዚህ በተጨማሪም ከሀገር መከላከያ ሰራዊት አባልነት ጀምሮ ከህወሓት ጋር በነበረ ፍልሚያም ከፍተኛ ተሳትፎ ያደረጉ መሆኑ ታውቋል። በሌላ መረጃም ኢትዮጵያውያን አልሸባብ ውስጥ በቁጥር 3ኛ ደረጃ መያዛቸው አስደነገጠ። ጌዲዮና ማዕከላዊ ሂራን ክልል አልሸባብ ለዘመናት ሲመኝ የነበረውን በኢትዮጵያ ወታደራዊ ሰፈር የመመስረት ህልም ለማስጀመር እርምጃውን የጀመረባቸው ከተሞች ናቸው። አሁን ሁለቱ አካባቢዎች በኢትዮጵያ ወታደሮች እጅና አይን ቁጥጥር ስር ናቸው። አልሸባብ ህልሙ በተከፈለ ደም ከሽፏል። ሆኖም ይሄ ድርጊቱ ሱዳንን ኬንያን ከተኙበት ከተዘናጉበት ቀስቅሰው አባኗል። በተለይ ሱዳን ከቡድኑ ጋር ከፍተኛ ቁርኝት ያለኝ እኔ ነኝ ስትል ከሰሞኑ ከፍተኛ ስጋት እያሰማች ነው። የሱዳን ሚዲያዎች አሁናዊ አልሸባብ አቅምንና አቋምን የሚተነትኑ መረጃዎችን ለህዝባቸው እያደረሱ ነው። የማንቂያ ደውል መሆኑ ነው። የአልሸባብ ምስረታ ታሪክ ከሱዳናዊው ታሪክ መሐመድ ሙር ጋር በቀጥታ ይገናኛል። የአልቃይዳው መሪ የሳውዲው ቱጃር ሱዳንን መደበቂያ ባደረገባቸው ዘመናት ወደ ሶማሊያ የተላከ ሰው ነበረም። በዚህም የተነሳ የአልሸባብ ትብት ከኬንያ፣ ኢትዮጵያና ኡጋንዳ የበለጠ ከሱዳን ጋር የተጋመደ ነው። የሱዳን ጂሃዲስቶች አልሸባብ ሳይታሰብ ሶማሊያ ባህር ዳርቻ ላይ ለነበሩ አልሸባብን ታዋጊ ቡድን ያደረጉት የሶማሊያ አንቀሳቃሾች ወጣቶች ትምህርታቸውን የተከታተሉት በሱዳን ነበረም። በህዝብ ድምፅ ከስልጣን የወረደው ኦማር አልበሽር ሁለት የአልሸባብ የቀድሞ አመራሮችን ካርቱም ላይ እንዲመሩ አድርጎ ነበረ። ቁጥራቸው የትየሌሌ የሆኑ የሱዳን ወጣቶች አልሸባብን ተቀላቅሏል። ሱዳን ከውጭ ሀገራት አልሸባብን ለመቀላቀል ወደ ሶማሊያ ለሚያመሩ የመግቢያ በርም ናት። ላለፉት ዓመታት ካርቱም የእስላሚስት ታዋጊ ባለም እንዲፈለፈሉ መነሻ ቦታውን አገልግላለች። አሁን ባለው የአልሸባብ ቡድን ውስጥ ግን ሱዳን የኢትዮጵያን ያህል ቁጥርና ቦታ የላትም። አስደንጋጭ መረጃ ይሄ ነው። የሱዳን ምርምር ተቋማት ባደረጉት ጥናት በአሁኑ አልሸባብ ውስጥ በተዋጊነት የቁጥር ብልጫ የሚይዙት ከሶማሊያውያን ቀጥሎ ኬንያውያን ናቸው። ከኬንያ ቀጥሎ ደግሞ ኢትዮጵያውያን ሆኖ ተገኝተዋል። ከተለያዩ የአረብ ሀገራት የመጡ ተዋጊዎች የአራተኛነቱን ቦታ ሲይዙ አልሸባብን መስረታ ዞር ያለችው ሱዳንና ጂሃዲስቶቿ አምስተኛ ናቸው። በሌላ መረጃ ደቡብ ሱዳናውያን በህዳሴ ግድብ ጉዳይ ግብፅ እንኩም አደረጉም። ከህዳሴ ግድብ ጋር በተያያዘ በግብጽ በኩል ለሴራ ታች ተጉተቷ ሲደረግባቸው የነበሩት የደቡብ ሱዳን ከፍተኛ ባለስልጣናት ድምፃቸውን አጥፍቶ የህዳሴው ግድብ የግንባታ ቦታ በማምራት ግድቡ ያለበትን የግንባታ ደረጃ የተመለከቱ መሆኑን እየወጡ ያሉ መረጃዎች አመልክተዋል። እንደ መረጃዎቹ ከሆነ ደቡብ ሱዳን ፕሬዚዳንት ሳልቫኪር ከፍተኛ አማካሪ ቡድን ነው ወደ ህዳሴ ግድብ በማምራት የግድቡን አጠቃላይ የግንባታ ሂደት የተመለከተው። የግብጽ ባለስልጣናት ደቡብ ሱዳኖች እንደዚህ አይነት ፕሮጀክቶችን ከተመለከቱ እነሱም ነገ ተነስተን በግዛታችን ባሉ የአባይ ወንዝ ላይ ግድብ እንገነባለን ሊሉ ይችላሉ በማለት ከኢትዮጵያ ጋር ያላቸው ግንኙነት እንዲሻከር ነው የሚፈልጉትም። ደቡብ ሱዳን በጋምቤላ በኩል የሚወጣውን የባህር ወንዝ ጨምሮ በአጠቃላይ ከኬንያ፣ ሩዋንዳ፣ ከዲሞክራቲክ ሪፐብሊክ ኮንጎ እንዲሁም ከኡጋንዳ የሚነሱትን የነጭ አባይ ገባር ወንዞች ተቀብላ በሱዳን በኩል ወደ ግብጽ የምትሸኝ ሀገር ናት። ምክንያቱ ደግሞ ደቡብ ሱዳን ከሱዳን ከተገነጠለች ገና ብዙም ጊዜ ያልቆየች አዲስ ሀገር በመሆኗ ነው። ግብጽ ደግሞ ደቡብ ሱዳን በኢትዮጵያ አባይ ግድብ ግንባታ ተነቃቅታ በግዛቷ ባለው ነጭ አባይ ወንዝ ላይ የልማት ስራዎችን እንዳሰራ ጥረት ስታደርግ ብትቆይም ሳልቫኪር ግን በሚስጥር ልዩ አማካሪያቸውን ቡድን ወደ ህዳሴው ግድብ የግንባታ ቦታ እንዲላክ በማድረግ ሁኔታውን እንዲገመግም አድርጓል። ደቡብ ሱዳን አዲስ ሀገር እንደመሆኗ መጠን የኤሌክትሪክ ኃይል ከኢትዮጵያ በሽያጭ የምትፈልግ መሆኑን አንዱ የሁለቱ ሀገራት የዘርፉ ትስስር ነው። አሁን ባለ ሁኔታ ኢትዮጵያ ለሱዳንና ለጅቡቲ የኤሌክትሪክ ኃይልን እያቀረበች ነው። ከኬንያ ጋር መሰረተ ልማቱን ዘርግታና የታሪፍ ስምምነት አድርጋ ሁሉም ነገር አጠናቃለች። ደቡብ ሱዳንም በአሁኑ ሰዓት ከኢትዮጵያ የኤሌክትሪክ ኃይልን የመግዛት ጽኑ ፍላጎት ያላት መሆኑ ታውቋል። ግብጾች ኢትዮጵያ አካባቢ የኤሌክትሪክ መሰረተ ልማት ትስስር ማዕከል እንድትሆን ፈጽሞ ፍላጎት የላቸውም። እዚያም ነበረ ደቡብ ሱዳን አባብሎን ለመቆጣጠር ጥረት ሲያደርጉ ነበረው። ሆኖም አሁን በግልጽ እንደታየው ደቡብ ሱዳናውያን የፖለቲካና ኢኮኖሚ ቀመራቸውን ሰርተው ከውጭ ቀሪ በደረሱበት ውጤት የመጨረሻ ምርጫቸውን ኢትዮጵያ አድርጎ ታይቷል። በሌላ መረጃ በወልቃይት የመሬት ክፍፍል ምርመራ ሊደረግበት ነው። ኢሰመኮ የአማራ ክልል አድርጎታል የሚባለውን የመሬት ማከፋፈል እመለከታለሁ አለም።
የወልቃይት ጉዳይ የሰሜኑ ጦርነት ሰላም መስፈል ላይ ትልቅ ሚና እንደሚኖረው ይነገራል። በጦርነቱ ማንነቴ መሬቴ በህወሓት በጉልበት ተነጥቆብኛል የሚለው ህዝብ ስፍራውን ተቆጣጥሮ እንደሚገኝ ይታወቃል። በአማራ ክልል ስር መሆን የሚፈልግ የወልቃይት ህዝብ የራሱን አስተዳደር መመስረቱም የሚታወቅ ነው። ምዕራብ ትግራይ እያለ የሚጠራው ህወሓት ደግሞ መሬቱ የክልሉ እንደሆነና በጦርነቱ በጉልበት እንደተወሰደ እንዲመለስ በቅድመ ድርድር ነጥቦች እያካተተ ሲያነሳ ይታያል። ወልቃይት በአማራ ክልል ስር በመተዳደር ላይ ናት። ታዲያ ክልሉ በተለይም እንደ ማይካድራ ባሉ አካባቢው ከተሞች ትውልድ አማራዎችን እንዲሰፍሩ እያበረታታ ነው የሚል ዘገባዎች ይወጡ ነበረ። በመጨረሻ መረጃችን የኬንያ ምርጫ ውጤት ተከትሎ አመፅ ተቀሰቀሰ። ጠቅላይ ሚኒስትር አብይ አህመድ እንኳን ደስ አላችሁ ለማለት ቀደሙ። በኬንያ ፕሬዝዳንታዊ ምርጫ ምክትል ፕሬዝዳንቱ ዊሊያም ሩቶ አሸናፊ መሆናቸውን የአገሪቱ ምርጫ ኮሚሽን ማምሻውን አስታውቋል። ሩቶ ያሸነፉት ከተሰጠው ጠቅላላ ድምፅ 50.49 በመቶ በማግኘት ሲሆን ሁለተኛውን ያጠናቀቁት ራይላ ኦዲንጋ 48.8 በመቶ ድምፅ አግኝቷል። የ77 ዓመቱ ራይላ ኦዲንጋ ካለ ስኬት ለፕሬዝዳንትነት ሲወዳደሩ ይሄ ለአምስተኛ ጊዜያቸው ነበረም። ይሄ የመጨረሻቸው ነው። ከአሁኑ ፕሬዝዳንቱ ኡሁሩ ኬንያታ